بتغدى بتجدل بتدفر بزي ما كان الناس ما الناس تطيقين كم تارجوا لي مسألاتو ليش ما نيان استيفان دونجدي شو ما قلنا ملاك باملات أملاك با ملات أنا مودم متودد مالات عندها لتشون ودجتها كيسو هاي ملات بلاش أيها لك شو نعمل يهالو نجر was that all a lie you've been cheating on me for 20 months 20 months 20 months 20 months you've been cheating on me for 20 months كف كف ولا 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 داي كاتن لك يا كوتا Yep, that's me. Another knowledge, no. Salam YouTube, and then Nachu, our name, but the guy Tamil Shal Baila, Badis Vido Zarim Lesalamedo, and Nagagari video to Nijela Chumat Chalo, the Chalani, and this corner subscribe Margachu and Arasu, but a video. Good, we get that, but the Fabazama can let Man enough to take him Taraguli, Messalachu. Lich Manyan. ጅማን ያ ቪዲዮ አንከ ሰራሽ በኋላ ማለት ነው መስመር ለቀቃ ወዲ ወሳ ጀምሮ ኢንስታግራም ላይ ሄድ ሄ ፎሎ ማረጋም ሰው ስክሪንሾት ይያረጋች እህስ ኢስ ሌላ ጀንታ ምናምን ይያለሽ ማለት ነው ካሁን ወዲ ጀምሮ ከዚህ ለት ጀምሮ ስለሴቶች መጣን ማከት ጸጉርሽ ቢጫ ነው ነጭ ነው ብለው ደሞ ሊያሰቀሉኝ እኔ ለልጅ ማኛ መብት እንደዚህ እማገታለሁ እሷ እኔን ለማስገደድ ትሯሯጣለች ይሄ ሁሉ because of God እስካቤረ ሰበብ አርጎ ሰው መግደል ምን ይሉታል? እኛ ሀገር ለምን ብሎ መጠየቅ ይሄ ነው ችግሩ። ሌላ የአማርኛ ትችያለሽ አይደለ? የሽምግልና ስርዓትን የሚያጠለሽ ጋብቻ ቅዱስነትን የሚያወግዝ ለምን ጓደኛ ትይዛላችሁ? ጋብቻ ጥሩ አይደለም። መዋለድን እኛ ተወልደን ትምጪስ ካየር አልመጣንም። ተወልደን አይደል እዚህ ደረሰ? መውለድን የሚያንቋሽሹ ቪዲዮዎች አትስሪ። በየኮሜንት ሴክሽንሽ ላይ ገብቼ ስጽፍ ነበር። ይሄ ነገር በጭፍን ወጣቶች ይመለከቱሻል። ለምን እዚህ ቪዲዮ ላይ እዚህ ካሜራ ላይ መተሽ ሐሳብሽን ስገልጪ በሐሳብ የሚረዱ ሰዎች እንደሚመለከቱ ሁሉ ቲኔጀርስ አሉ፣ ትናንሽ ገና ልጆች አሉ። እነኛ ልጆች በሚመለከቱበት ወቅት ወንድ ጠል ይሆናሉ። በጀነራል አትጨፍልቂ። ለምን ለምን እውነተኛ የሆነ ፍቅርን እንዳናገኝ ያረጋናል። ወንዶች ጠልተን ወንድ ከጠላን ወዴት ነው የምንሄደው? ወደ ሌላ ቦታ ነው የምንሄደው። ስለዚህ እነኝ ነገሮች መልካም አይደሉም። ብዬ ኮሜንት ሴክሽንሽ ላይ ገብቶ ማየት ይቻላል። ያው ብሎክ ስላረግሽ ማየት አትችልም። መሳዘነው ነገር ግን ስምሽን አልጠራውም የመጀመሪያ ቪዲዮን ስሰራ ያንቺ ሰሙ ሆኑ ግን አሁን ጓደኞችሽ ሌላ ብለው በግልጽ ገለጹት። ሶሻል ሚዲያ ላይ ስትቀርቢ እንዴት ሐሳብን ስታነሺ ከምን አንግል ነው የተነሳሽው ብሎ የሚጠይቅ ሰው እንደሚመጣብሽ ማወቅ ያስፈልጋል። አዎ ገብቻለሁ ገጽሽ ላይ እቺ ልጅ ከምንድን ነው የምትነሳው? ምን ላይ ያየሽ ነው እንደኛን ሐሳቦች አድቮኬት የምታረገው? ምክንያቱም ይሄ የፌሚኒዝም ሐሳብ የሴት ተቆርቋሪነት ሳይሆን ማህበረሰብ ውድቀትን የሚያመጣ ሚስከባብር በጣም ከባድ እሴቶችን ነው የነካሽ ያለሽው። ባልን ቀልተን ወንድን ቀልተን አይደለም ህብረት ፈጥረን በማስተማር ወንጀለኞችን በማጋለጥ ሰዎች እርዳታ የሚያገኙበትን ፖርታል በመክፈት ነው እንጂ ቅዱስ ብለን እናስበውን ማህበራዊ እሴታችንን አትንኪ። ለጓደኞችሽ አው የምትከተላቸው ገጾች ምንድነው? አንቺን ላይክ ሊያስገድልሽ ይችላል ብለሽ የፈራሽው ነገር ምንድነው? ይሄ እኮ በቂ መልስ ነው። ምንድነው የሚያስገድልሽ? ምን አርገሽ ነው ይሄን ያህል የምትፈሪ? ሴቶች ተባካችሁ፣ እኔ አይደለም ሰው ልጅ ልገልና ሰው ላይ ጥቃት ላደርስ ለኔ ፈርስት ኦፍ ኦል ለኔ ድምጽ ሆኛለሁ ምናምን የሚለውን ነገር ታዩ። ከ60 በላይ ቀናት ወይም ከሁለት ወር በላይ እስር ቤት ስቀመጥ የትነሽ እንዴት ነሽም የለም። አንዳንዴ ያለበት ቦታ ላይ ስላራገባችሁ ወይም ስላልሽ ልሙት ልኖር በማይታወቅበት ሴናሪዮ የትነሽ ለሚለው ጥያቄ ያልሰራሽውን ሰራት ቤ መልካም አይደለም። ጥሩ መልካም ነገሮችን ልትሰሪ ትችያለሽ አይደለ? ከዚህ በኋላም ግን ማህበራዊ እሴቶችን ባንነካካ፣ ሃይማኖትን ባንዘልፍ፣ ሽማግሌዎችን ሳናንቋሽሽ አንድ ላይ በህብረት መለወጥ ብንችልስ? መስመር እየሳተ ነው። የሳተበት ምክንያት ደግሞ አንቺ እዚህ ሚዲያ ላይ ስትወጪ ፍሮንት ፌስ ለመሆን ነውና ፍለፊት የወከልሽው
درجت علنا يا يوكلش درجت بين بدرجت سمسد ماجي إنيام تسعات فولا مارك سنة ما تاع ما النش ميلون بتشوفنا هذا اللي مكتاش ما النش ميلون قبل تشيل سلزي أس جاس قد لين يال بلاش متعصب ينقرك وأتفاشو كذي قد سلك هو بس عندني قادني عادني كارلونة كجسش لي هون يتكعون قاتشوا صار وش تقول كل هذا اللي بيجسر قاتشون أنا سرشي وير جيتين سويرك وهنا نبوت علي يدرس النبل على كسميت هاي النت تنستش كسيت تقرب قاري النت تنستش لي هون يجلا قلنا بتشوفن بتشوفن وند تالي هون بجزابيتي وست أني لوند لج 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 ما ولد على الفلقم وند وند لج عندي لوني على الفلقم أميل وسيت وتشل عند التعفريق عند فكرة لش دمو عاد لما نيم دم سلالي نسيت ما بتستسات ولا ناناتو أنا عاد لما سو وقف على كم سلزي ما نمت على استو بيجت مش بوهالاني نيجي بعدي دس سلينيال بترفع جن نيا هاي ما نوت قال نيا وند قال نيا أتاك عليه ما هذا رأس سيتنا مينا كوش ما قال لي قال لما نعمل يالا مولون يمرج شو نويم دمو عند لي مرج أرجش لثنا كاكي مكر شور السلال تمت شيء عصب ستو بتنجي عن شدة ما سكدل هذا سلزي إم يسكدل حصب كلش كديل تملش سو بين السين ملسا سو بتلي أيو من قدوش مين ملس بيت بوتين وراه سلزي عن فرارج نيجنش أفشنال نكاشو عيلو شو نيادج I'm not sure what you're doing. سلكيس ولا جونات سلك مسدواچ وزاناتوچ ك10 እስከ 15 ነው ሰጣላችሁ ለሴት ልጆቻችሁ ማለትና እነዛ ሴት ልጆቻችሁ ምን አይነት ቅርጽ ይዘው ነው የሚያርጉት ሚለው ነገር ያሰጋል ቲክቶክ ላይ ያሉት ቪዲዮዎች ራሱ ይመርዛሉ እነዚህ ደግሞ ሁሉ የመጡ የሚያወሩት ነገር ምንድነው ወንድ ልጅ እየደፈረ ነው ወንድ ልጅ ሴትን እየገደለ ነው ያ ደግሞ ለህፃናት አይምሮ አይሆንም እኛ እናስባለን ሁሉም አንድ ሰው አንድ አይነት ሰው አይደለም በሚለው ነገር የተወሰነ ነገር ማገናዘብ እንችላለን እነዛ ህፃናት ግን የሚቀረጹበት መንገድ አለ ከዛ ሌላ ደግሞ ምንድነው ሌላ ማሁን ነገር ውስጥ የገባችሁ ልታስገድለኝ ነው ነገር ያለችሁ ደግሞ ምንድነው ኢንስታግራም ላይ ቼክ ሲደረግ ፎሎ ምታረጋችሁ ሰዎች ግብረሰዶም ናችሁ ግብረሰዶም ስላችሁ ጾታቸውን እየቀየሩ ከዛ በኋላ የነሱን ባንዲራ ምናምን ነገር ላይክ ያርግሽ ነው ፎቶ ተነዛ ወጡ ታየባት ምናምን ነዛ ደግሞ ልጅ ማኛነት እንደዚህ ያረገችብኝ ልታስገድለኝ ነው አለች ያ ነገር ለክሳ እንዳልሆነ ገብቷታል በቃ የኢትዮጵያ ህዝብ እንደሚቀውሙት ጥቃት እንደሚያደርስባት እነዚህ አይነት ነገር አባል ኮንች ወይ ደግሞ እነሱን ወዳድ ኮንች ይሁን ነገር እንደሚያደርስባት ታቃለች ለዛ ነው በቃ ልጅ ማኛ ለሙሉ ለሙሉ ጀጅ ያረጋችሁና ያን ነገር ምትከተል ከሆነ እነዛን ሰዎች ላይክ ምታረጋችሁ ወይ ደግሞ ላይክ ስታረጉ የሆነ ቪዲዮን ወዳጅት ነው አሁን እኔ ቪዲዮ ላይክ ምታረጉት ከሆነ ወዳጅት ነው አይደል እሷም እነዛን ሰዎች ወዳጅው ሰፖርት አረጋችሁ ነውና ከዛ ደግሞ እዚህ መጣ እንደዚህ አይነት ነገሮችን ስታወራ ለኛ ለህቶቻችን ለልጆቻችሁ ምናምን ነው መጥፎ ነገር ምታረጋውና ለልጅ ማኛ በጣም ለከናት ያቺ ግን አሁን ቲክቶክ አካውንቷን ምናምን ኢንስታግራማን አጥፍታ ተፍታለች እንደዛው ያዝልቀለን ነው ይባለው እንዳት መጂ ተመለሰሽ እኔ መጀመሪያም አሉዳቸውም እንደ ግሩፕ ጭራሽ ደግሞ ይሄ ነገር ሲወጣ በጣም ያስጠሉኝና ከቻላችሁ እነዚህ አይነት ቪዲዮዎች ምናምን ነገር ልጆቻችሁ እንዳያዩ አርጉ ነገ ተቀርጾ ማይሆን ቅርጽ የሚይዙት በዚህ ምክንያት ነው በእነዚህ ሴቶች ምክንያት ነው በያስባሉ እነዚህ ናቸው ጭንቅላት ይመርዛሉ ከዛ ማይሆን ነገር ውስጥ ልጆቻችሁን ታገኛላችሁና ቼክ አርጉ ቲክቶካችሁ የሚያዩትን ነገር ቼክ አርጉ ግዴታችሁ ነው ወላጅ ስኮናችሁ ድረስ ግዴታችሁ ነው በጣም ቼክ አርጉ አረ በሎ በሲሚንቶ ማዳበሪያ ይሁሉ ብር 200 ብር ለዙ እንዴ ጀለስ ባሉ ውስጥ ምናምን አሉ ጭራሽ ማለት ነው ዲ ኢመጭባል ባንክ የለም ነው ወይስ ዘርፎን ያመጣይ ነገር ስንት ይሆናል ይወጣል ደምዩን ያለበትን ቤት መመሪቱ ምናምን ነገር ስታዩት ይሆነ አብታም ቤት አይመስልም እንዲ ኢመጭ ግን የሰው ላባ ይሆን እንጂ ኢመጭ ስቲፋን ዱንግዲ ሽማግሌም ላግባ መላጣም ላግባ መላጣንም ወደው ምትወዱት ማለት ነው እንዳለችው ነው ድርጅቱ ከሷ ይመለጥ ብላለች
كيسه ايمانه رجم بسام توت كان ابي يندسو ماوسو يلم لني يالكوت انا توكو بطاب رجم انا كان ابي يماسون فاكت اني ماشينو عينو ترسو كفرو منام يالكوتي علالكمكو لني كسو بلاي مهندس يلم اندسو لبو ميام اندسو اندسو مودو سا يلم لني بنتم تاسو كن علاك كن نانتا بقى ሁሉም ፍቅሩን እንደፈለገ ነው እና ማስበው እንታሩክ ሳይደርስ ወጫጉ ላይ ያለም ከገባው ወሮ ነኝ እኮ እናንተ እናንተ ሳታቁ ስታቁ ወር ሳታቁ ስንት ወሮ ነኝ እንኳን ደስ አለሽ ወይም ለሪ መራቃኑ ወደው ምትወዱት ማለት ነው እንዳለችው ነው ልጅቷ ከሷ ይመለጥላል ልቻግን የዘሙን የመላጣሽ ጉዳይ በጣም አነጋጋሪ የሆነ ነው ናቲ በመላጣው ተሸወደ ጀለስ ደው መላጣ አሪፍ ነው ኪሳ ይመለጥ እንጂ ልቻግን እቺ ልጅ ነው ምንም ነው ማትገበኝ ስንት አመቷ ነው ጻናት ቢስ ትልቅናት አላ በቃ የግል ላይፎቿን እንዳለ በቃ ላይቭ ላይ ያወራች ነው ስለሄነው ድንቁ ታወራለች አሁን ስለባለቤቷ ጥርሱ ያምራል ብያለሁ ምንም ማገበይ ልጅ ስለሆነ እቺ ልጅ ናት እኔ እንዴት አያያችሁት ግን እውነት ሁሉ ጊዜ ሲደብረኝ የማየው ቪዲዮ የሳንቹን ዳንስ ያለ ድምጽ ሳንቹ ያለ ድምጽ ግን ያስቃል አይ ሳንቹ እኔ ዳንስ ነው ያመጣሽ ግን እንትን ነው ይዘው አይ የምር ያዝናናል ከደብራችሁ አሪፍ ጌታ ሆይ ድረስልኝ መገናኛ እኮ ነው ወይኔ ምን እሺ ነው እንዴ መገናኛ አባቴ ምን ተሰማ ምን እሺ ማልቀስ ይሻላል ጌታ ሆይ ድረስልኝ ወይኔ ነገ እንዴ ነው የሚሉ ግን አዚ ጋር ኩለሊው ይመቻል ለኔ ጋይስ እንዴት እንደማልፍ ነው ግሬ ይገባኝ ሆነ ወይ ፈልጌ አልፋለሁ እንጂ በቃ ክላስ በዛው ሁሉ ነው ማልፈው ጋዝጂ ነው የሚደውና ከባር እዚ ክሮልዱስ መግባት በጣም ከባር ባንክ የምናስይዘው ነገር ለሌለን ሰዎች እየማልን የምንበደርበት አሰራር ቢጀምር አሪፍ ነው በዛው እንዳስ አረ ያበዳሳው ነው አሰባችታል 44 ነው ታውትራል እየጠራችሁ ነው በሚሉትና እንደዚህ ቢቻል ኖር በጣም ብዙ ላይ ባይኖር ነበር ጠቅላላ ህዝብ የሰርቤት ነበር የሚሆነው ማንንም ይከፍል የለም ዲ ምን እንስ ፓታኒ አረ ደስማ ፍንከታው ነው እኮ ይኩርኩማ አይደለም በስማ ጋሻሙ የሚባሉ ሰልቸር ነበሩን ወይኔ አረሳችሁ ነፍሳችሁን ይማሩ አርፏል ግን ማለት ነው የሚመቱን ኩርኩ ታውት ይሄ ምሽ ድምጻል የተላዩ ወንዶች ጋር ስትይ ተያዘችው እያለቅሽ ነው ያሉ ነገር was that all a lie you've been cheating on me for 20 months 20 months 20 months 20 months you've been cheating on me for 20 months እሱ ላይ ነው እንደምን ለቺት ምታረግበት እንጂ አይደለ why did you tell me that you were single when you had a boyfriend why do you still tell him that you're single when you're on a trip in Vegas with your boyfriend and all that kind of stuff and your boyfriend is wasting his hard earned penny on you how many people told if you keep yapping and nothing to talk about ጭራሽ አንድ አይደለም ነገር ሀሴት how many people in total 6 አይደለ 6 ሀሴት 6 አይደለ ስንት ትሪ guys I need his names አላስቀምጥም ሀሴት tell me names ስም ንገሪ ስድስት ወር በስዋውል እንዲ አንድ ኖርማል ነው ስድስት እንዲ እንዴት ነው ማኔጅ አርግሻችሁ እናት ቤቲኙን ስልክ እየደዋወልሽ ነው ስድስት እንዲ
ረረ አንዳንድ ሰው እኮ 6 ወንድ ራሱ አይቀም እኮ ተው ተሌላ ነገር ለማድረግ ከ6 ሰው ጋር ማለት እንዴ ይዙ ይመጣ ደሙ ሶፋው ከፍ ከፈረ አይ ቀጥል እከ ቁጣ አሪ የዚህ ሰውዬ ገጤና በጣም አጠራጣሪ በጣም በቃኒ እንዴት ነው ግን ስፖርት ቤት ከፍቶ ልጆችን የሚያሰነጥ ነው አሪ እብድ ነው ወላጅ እብድ ነው ለተ ይሄን እዚህ ጋር ይላቀሰው እብድ ነው ለተ እናትና ልጅ ነው ፍቅረኛ እንዴት ነው አልገባኝ ማለት ፍቅረኛ ነው እሱ ነው ማለት ነው ለምን ስትይር ነው ምንገር ለኛ ትሸሽ ነው ፍቅረኛው ነው ተበላል ፍቅረኛው ነው እንዴ አረበላተ ተወኝ እንዴ አዲስ ነገር ያሰማው ነገር ቹቹ ማለቀው ነገር ምንድን ነው ትሸሽ ነው አረ ይጽ አረበላተ ምን ነች እንዴ ምን ነች ንገረኝ እናቴ ብቻ እናቴ አይደለም ነገር ነው አንተ ፈርቷል ወይ መንገደኛ ስለሆነ ነገረኝ ማለት ግልጽ አይደለም ነገር አትፈርጂው ነው ልትለው እሺ አንቺ ንገረኝ እስኪ እኔ ፍቅረኛ Indeed, everyone did it. You're probably wondering how I ended up in this situation. What the hell is that? ሙሉ ቪዲዮ አታሳይ ነው ነበር ብቻ ጋይ ዛሬ ቪዲዮአችን ኤኒ መስል ነበር ቻናሌ አዲስ ኮናችሁ ሰብስክራይብ ማድረጋችሁ እንዳረሱ ኮሜንት ላይ የፈለጋችሁን አስቴት ቁጭ ማድረግ ትችላላችሁ በቀጣይ ቪዲዮስ ከመንገናኝ ይመቻችሁ